አድቫንስ የበገና ተማሪዎች ሆናችሁ ጠንከር ያለ የጣት ኤክሰርሳይዝ ከፈለጋችሁ እነዚህን የጣት ኤክሰርሳይዞች ስሯቸው። ይሄኛው 4 2 3ን በማከታተል ያደራደር ስልት መደጋገም። እዚህ ላይ የፈለገነውን ያክል መፍጠን እንችላለን። ሌላው 4 5 1 እንንም ደነገርኳችሁ በፈለጋችሁት ፍጥነት መደርደር ይችላልላችሁ። ቀስ ብለን ስንጀምር ሌላው 1 1 3 ነው። ስለዚህ እነዚህ የጣት ኤክሰርሳይዞች በማለማመድ ጠንከር ያሉ የበገና ዝማሪዎችን በቀላሉ መዘመር ይችላልላችሁ ማለት ነው።